ሰበር ዜና ለደቱ አያሌው ቀጣዩ የአዲስ አበባ ከንቲባ ሰላም ጤና ይስጥልን የተወደዳችሁ የአዲስ አገልግል ቤተሰቦች ይህ የመረጃ ጥማችን የምንቆርጥበት ዋችን የመረጃ ፍትፍት የምናቀርብበት መሶባችን አዲስ አገልግል ነው በዛሬው ትንተናችን በብዙዎች ዘንድ አግራሞትን ይፈጠራውንና እንዴት ወዴት ያስባለውን ያተወለደቱን በአዲስ አበባ ከንቲባነት ስልጣን ለመያዝ እያደረጉ ስለሚገኙት ሽርጉድና አጠቃላይ ስለ ፖለቲካ እይታዎቻቸው ሰፋ ያለ ትንታኔ ይዘን ቀርበናልና ተከታተሉ ለዳቱና ምርጫ 97 የአንድ ሳንቲም ሁለት ገጽታዎች ናቸው በሳል ንግግር የሚያስጨንቅ ተከራካሪን ጸጥ ድርቅ የሚያደርግ ትንተና እንደ ጫካ የተጠቀጠቀ ዕውቀት እንደ እባብ ብልህነት ያዘለ ተንኮል የተሟጋቾችን አንገት የሚያስደፋ አንደበተ ካራ አንደበተ ሰይፍ በብዙዎች ዘንድ በድግድግ ጨለማ የተለኮሰ ሻማ የተቀባ ሙሴም ተደርጎ ተቆጥሮ ነበር ላሊበላ እንደተወለደ የሚነገርለት አቶ ልደቱ አያሌው ቀድሞ በሚጽፋቸውና ለሬዲዮ በሚልካቸው መጣጥፎቹ እንደታወቀና አይን ውስጥ እንደገባ ይናገራል በትምህርቱ ደካማ በኳስ ጫዋታው ደግሞ ጠንካራ አጣፊ ነበር አሉ ከዛም በፖለቲካው አጣፊም ታጣፊም ሆኖ ብቅ አለ ወጣውጣና እንደ ሸምበቆ ተንከባለለ እንደሚቀጭ እንዲሉ በጣቶቹ መልከቱን በከንፈሩ ስብከቱን በልቡ ተስፋውን ይዞ ሲደግፈው ይኖረውን የኢትዮጵያ ህዝብ በተለይም የአዲስ አበባን ወጣት አስጠፍጥፎ እሱ ታጠፈ የመጀመሪያ ዲግሪውን በታሪክ ዘርፍ በማታ ሁለተኛ ዲግሪያቸውን ባለም አቀፍ ግንኙነት ይዘዋል አቶ ልደቱ አያሌው አቶ ልደቱ ከብሪቲሽ ካውንስል በተሰጣቸው ድል መሰረት ወደ እንግሊዝ ተጉዘው ስኩል ኦፍ ኦሪየንታል ስታዲስ የሚባል ትምህርት ቤት ሙሉ ወጪያቸውን ችሎ ዴቨሎፕመንታል ስታዲስ ተምረዋል አቶ ልደቱ ከ10ኛ ክፍል ውጤት ስለቀረበት ታክሲ ገዝተው በግል ስራ ይተዳደሩም ነበር ከዛም ወደ ንግዱ ዓለም ገባ ሰመጠ ጥሩ የንግዱ አናተኛም ነበርና ይሄን ብር በመራቁ ትፍ ያለ ይቆጥረው ይመነዝረው ይዘረዝረው ይመጀርጣው ገባ የፖለቲካን ሀገዝ ሁካ አብ ይቆጠረው ገና የሃይ ስኩል ተማሪ ያለ ቢሆንም ፍላጎቱ ግን ከፖለቲከኛነት ወዲያ ጠረፍ ነበር አፈቀላጤ አፈጮማ የሚሉት አይነት ተናጋሪ ነው የፖለቲካ ብስለቱ የነገር ሾርኔው የቅልብስብስነት ማንነቱ ይሄንን ይመስክራል በቅርብ ጊዜ የኢትዮጵያ የፖለቲካ ታሪክ እንደ አቶ ልደቱ አንደበቱ የተፍታታ ገነዛቤው የጠለቀ አወዛጋቢ ተክለሰብ ማግኘት ከባድ መሆኑን የዚሁ የአንደበተ ርቱነቱ ውጤት ነው ምንም አፈቂቤዎች ሆደጩቤዎች ቢባሉም እኔ ልደቱን አላልኩም ምን ዝም ቢሉት የረሱለት ይመስለዋል እንዲሉ የሀገሪቱን አለመረጋጋት አይቶ አያያዙን አይተህ ጭብጦን ቀማው እንዲሉ ጭብጦ ሊቀሙ ከተዘጋጁት ጋር እጅና ጓንት ሆኖ ብቅ አለ አሁን በቅርቡ ሚያዝያ 24 ቀን 2012 ዓ.ም ምሽት ላይ አቶ ልደቱ አያሌውና አቶ ጀዋር መሐመድ በኦኤምኤን ቴሌቪዥን የሰጡትን ቃለ ምልልስ አደረጉ ምን አለ ቢያደርጉ ነውር ነው እንዴ ነውርስ አይደለም ሀገር በማፍረስ መያዣ መጨበጫ ያልተደረገለት አማራጭ ይሁን ማስፈራሪያ ያለየለት ፍጹም ሀገር አፍራሽ ሐሳብ ማቅረባቸው ነው ነውሩ ኃጢያቱ ክፋቱ ክርፋቱ እሱ ነበር ልደቱና ጀዋር ሆዬ ግን የሐሳብ ኬክ እየተጎራረሱ ለጥፋት የታጨች ከተማ ነጋሪት ቢቆሰም አትሰማም እንደሚባለው የጥፋት ድሪቶ እየሰፉ እየለኩ እየቀዳደዱ ለያዥ ለገላጋይ አስቸግረው አመሹ ይባስ ብለው ቀን ቆጥረው ከዚህ ቀን በኋላ እኔም ጀዋርም ጠቅላይ ሚኒስተር ነን ብለን ማወጅ እንችላለን በዚህ ወቅት ከኮሮና ቀጥሎ በመገናኛ ብዙሃን እየተነገረ ያለው ጉዳይ የምርጫ መራዘምና የሽግግር መንግስትን የተመለከተ ነበር ገዢው የብልጽግና ፓርቲ ከ100 በላይ የሚሆኑ ተቃዋሚ ፓርቲዎች አንድ ሆነው መስራት አይችሉም በዚያ ላይ ደካማ ናቸው በዚህ በጭንቅ ወቅት ጠንካራ አመራር መስጠት አይችሉም ህገ መንግስታዊ የሽግግር ዘመን እንዲኖር በአማራጮቹ ላይ አብረን እንወስን የህገ መንግስት ትርጉም ይሰጥና ብልጽግና ፓርቲ የሽግግሩን ሂደት እንዲመራ ይደረግ የሚል ሐሳብ አቅርቦ ነበር አቶ ልደቱ አያሌውና አቶ ጀዋር መሐመድ ግን ከሌሎች ተቃዋሚዎች ለየት ያለ አቋም ይዘው ብቅ አሉ ከመስከረም በኋላ ገዢው ፓርቲ ሀገር የመምራት ህጋዊ መሰረት አይኖረውም ከኛም ልዩነት የለውም ስለሆነም ህገ መንግስታዊ ትርጉም መሰጠት አያስፈልግም ከመስከረም በኋላ የገዢው ፓርቲ ህጋዊነት ስለሚያበቃ የሽግግር መንግስት ይቆ
ይቋቋም ሲሉ ይደመጣሉ። ሁለቱ አንዶች ጠቅላይ ሚኒስትሩ አራት አማራጮችን አስጠንተው ባቀረቡ ማግስት ከያሉበት ጉራ ተጠራርተው ከምን ጊዜው ተወያይተው ከመቼው የጋራ አቋም ይዘው እንደመጡ መመርመር አያስፈልግም። ምክንያቱም ፈረንጆች ተመሳሳይ ላባ ያላቸው ወፎች አንድ ላይ ይበራሉ እንደሚሉት ሁለቱ አንዶች ቅጣምባሩ የጠፋው እሳት የመጫወት የፖለቲካ መንገድ ከነበረበት ከፍታ እንደ ቱምቢ ወርውሮና አምዘግዝጎ ጉድጓድ ውስጥ የሚከት ፖለቲካን እንደ መፍትሄ ማቅረባቸው ያስቅ ነበር። እነዚህ ሁለት ውትርትር አፈቀላጤዎች የኢትዮጵያ ሕዝብ ፍልጥ አድርገው እነሱ ደግሞ መጥረቢያ ሆነው የሚሰነጥቁት፣ የሚተረክኩት፣ የሚፈረክሱት፣ የሚፈረቅጡት፣ የሚከፍሉት ሆነው ብቅ ሊሉ ቢከጅሉም እንዳሰቡት አልሆነላቸውም። ልደቱ ከጀዋር ጋር ሆኖ ባደረገው ውይይት ስለ ሽግግር መንግስት አስፈላጊነት በጥልቀት ሲነግረን ነበር። ከዚያ በኋላ ልደቱ ከኢንጂነር ይልቃል ጌትነት ጋር ሆኖ በሰጠው ቃለ ምልልስ ደግሞ በህይወቴ የምጠላው ነገር የሽግግር መንግስት የሚባል ነገር ነው። የሽግግር መንግስት የውድቀት መፍትሄ ነው ካለ በኋላ ይኸው የውድቀት መፍትሄ አስፈላጊ መሆኑን አስረግጦ ይናገራል። ልደቱ ማለት በአንድ ራስ ሁለት ምላስ ወይም ደብል ስታንዳርድ የሚጠቀም ሰው ነው ይሉታል ምሁራኑ። አቶ ልደቱና አቶ ጀዋር ይህ መንግስት ሰላም የማስፈን አቅም የለውም፣ እየሟሟ የሚሄድ መንግስት ነው እያሉ ፖለቲካውን ሲደሰክሩት በአንድ ቀን ስለሚወድቅ የካብ ድንጋይ እንጂ ስለ አንዲት ሀገር የሚያወሩ አይመስሉም ነበር። ነገር ግን ምንም በአፋቸው መንግስታዊ መዋቅሩን ቢነቅፉም ውስጣቸው አንዳች የፍርሃት ስሌትን ይዞ እንደነበር ደግሞ መዘንጋት አይመከርም። ይህ ህዝቡ እየደገፈው የተንሻፈፈውን እያቀና የመጣው አዲስ ስርዓት እድሜ ከሰጠው ጊዜ ካገኘ በህዝብ ድጋፍ እላይ ወጥቶ ቁልቁል እንደ ጉንዳን እንደሚያያቸው ስለተረዱት ሳይርቅ በቅርቡ ሳይደርቅ በርጥቡ እንዲሉ በሽግግር መንግስት ሰበብ ለመበተን መፍጨርጨራቸው ነበር። ምንም የሚደርሰው ነገ ማታ፣ እኔ የምሞተው ዛሬ ማታ እንዲሉ እነሱ ከመስከረም በኋላ አገር ይፈርሳል ሲሉ የነበረ ቢሆንም ሀገሪቱም አምሮባት ቆንጅታ ቀጠለች። ልደቱም ከስቶ ከእስር ቤት ወጣ። ልደቱ በቅርቡ ከቢቢሲ ጋር በነበረው ቆይታ ፖለቲካ እኮ ቋቃለኝ፣ አስነጠሰኝ፣ አጎነፋኝ፣ አንቀጠቀጠኝ፣ አንገሸገሸኝ፣ አርገፈገፈኝ፣ ኧረ በቃኝ ቱፍ ብሎ ነበር። መቀሌ ተዘጋጅቶ በነበረው ጉባኤ መሳተፌ ያላስደሰታቸው ወገኖች ዛቻና ማስፈራሪያ እንዳደረሱበትም ይህም ለውሳኔ እንዳደረሰው በድርጅት ደረጃም የሚያደርገው አስተዋጽኦ እስከሌለ ድረስ ነጻ ሀሳቡን ለመግለጽ በመሞከሩ ብቻ እንደዚህ አይነት ለህይወት የሚያሰጋ ማስፈራራት የሚደርስበት ከሆነ ነገሮች ትንሽ እስኪሰክኑ ድረስ ከየትኛውም አይነት የፖለቲካ ተሳትፎ ራሴን መቆጠብ አስፈላጊ ሆኖ አግኝቼዋለሁ ሲል ራሱን ከፖለቲካ ያገለለበትን ምክንያት ገልጾ ነበር። ያም ሆኖ አቶ ልደቱ ብዙዎች እንደጠረጠሩት እስከ ወዲያኛው ራሱን ከፖለቲካ አላገለለም። እንዲያውም ሀረሞቼ ነው ቆሜ፣ በጤናዬ ነው አብጄ፣ በህልሜ ነው በእውኔ ከፖለቲካ ራሴን ማነሳው አለ። ከፖለቲካ ለዘላለም እወጣለሁ ማለት አይደለም። ፖለቲካ በጣም ነው የምወደው። ፈልጌ ነፍሴ ደስ ብሏት የማካሂደው ስራ ነው። ስለዚህ በህይወቴ ከፖለቲካ እወጣለሁ ብዬ አላስብም አለ አቶ ልደቱ። ድሮስ ማን አስሮ ገረፈ አንቺው ታመጪው አንቺው ታሮጪው ሆኖ እንጂ ልደቱ እኮ ፖለቲከኛ ብቻ ሳይሆን ራሱ ፖለቲካ ነው። ልደቱ እመጣለው እንደ ነፍሴ እንደ ሚስቴ፣ ሚስትስ የለኝም እንደ እናቴ ወደምወዳት ፖለቲካ እመጣለው። ግን ወደ ፖለቲካ ትግሉ ልንመጣ የምንችለው ያፈረሰን የምርጫ ቦርድ ራሱ ከፈረሰ ብቻ ነው ሲል እንድመጣ ከፈለጋችሁ ምርጫ ቦርድን አፍርሱልኝ፣ አለበለዚያ ግን ባንገቴ ገመድ በወገቤ የወፍጮ ድንጋይ አልመጣም አለ። ምርጫ ቦርድ ጣልቃ ገብቶ ፓርቲውን ያፈረሰው ስለመሆኑም በቂ መረጃ አጠራቅሞ መያዙንና ይህንንም ሰነድ ለጋዜጠኞች ማሳየት እንደሚችል ለጊዜው ግን የፖለቲካ ማራቶንን ለማቋረጥ ወሰነ። የፖለቲካ ስኬትን ስልጣን በመጨበጥ ብቻ አልለካውም፣ ከዚያ ይልቅ የፖለቲካ ባህልን በመቀየር ረገድ እመለከተዋለሁ። ከዚህ አንጻር ፓርቲያችን በርካታ ውጤቶችን እንዳስመዘገበም አምናለሁ። ይህ ብቻም ሳይሆን ገዢው ፓርቲም ቢሆን የኢዴፓን አጀንዳዎች ወስዶ በመጠቀሙ ትግላችን ፍሬ ማፍራቱን መደበቅ አልፈልግም። እንደምታዩት ኢህአዴግ የፖለቲካ አጀንዳችንን እየወሰደ ነው። በእኔ እምነት አብዛኞቹ የኢዴፓ አጀንዳዎች ቤተ መንግስት ገብተዋል። ስለዚህ የኛ ፓርቲ ቢሰረዝም የኛ ፕላን ግን ቤተ መንግስት ናቸው ሲል ተደምጧል።
ከአንድ ወር በፊት ፓርቲያቸው የተሰረዘባቸው አቶ ልደቱ አያሌው ታዲያ ቶሎ እጥፍ ብለው ህብር ኢትዮጵያ ፓርቲን ተቀላቅለዋል። መቀላቀል ብቻም አይደለም በሚቀጥለው ምርጫ የሚወደውንና የሚወደኝን የአዲስ አበባን ህዝብ በከንቲባነት ለማገልገል እወዳደራለሁ ማለታቸው ተሰምቷል። የኢትዮጵያውያን ዴሞክራሲ ፓርቲ መስራችና የቀድሞ ሊቀመንበር አቶ ልደቱ አያሌው በዘንድሮ አመት በሚካሄደው 6ኛው ሀገራዊ ምርጫ ላይ ለአዲስ አበባ ከንቲባነት ሊወዳደሩ እንደሚችሉ ተነግሯል። የጤና ሁኔታቸው ምርጫ ላይ መወዳደር የሚያስችላቸው ከሆነ ለአዲስ አበባ ከንቲባነት ሊወዳደሩ እንደሚችሉ የጠቆሙት አቶ ልደቱ በሀገር አቀፍ ደረጃ የሚካሄደው ምርጫ ብዙም ፋይዳ አለው ብለው እንደማያምኑም ገልጸዋል። ከቀናት በፊት አቶ ልደቱ አያሌው ለህክምና ወደ አሜሪካ ሊበር የነበረ ቢሆንም ጉዞው ግን ሳይሳካ እንደቀረ ቢነገርም አቶ ልደቱ በመጪው ምርጫ የአዲስ አበባ ከንቲባ ለመሆን ተክተው እንደሚወዳደሩ እየተናገሩ ይገኛል። የበቀደሙ ቅንጅት የትናንቱ ኢዴፓ፣ የዛሬው ህብር ኢትዮጵያ፣ የነገው ከንቲባ አቶ ልደቱ አያሌው።